በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙር 51 ኃያል ሆይ በክፋት ለምን ትጓደዳለህ? ሁልጊዜስ በመተላለፍ አንደበትህ ኃጢአትን ያስባል። እንዴት ተሳለ ምላጭ ሸንገላን አደረገህ። ከመልካም ይልቅ ክፋትን ጽድቅንም ከመናገር ይልቅ አመፃን ወደድህ። የሚያጠፉ ቃልን ሁሉ የሽንገላ ምላስን ወደድህ። ስለዚህ እግዚአብሔር ለዘላለም ያፈርስሃል፣ ከቤትህም ይነቅልሃል፣ ያፈልስህማል፣ ሥራህንም በሕያዋን ምድር። ጻድቃን አይተው ይፈራሉ፣ በእርሱም ይስቃሉ፣ እንዲህም ይላሉ፣ እግዚአብሔርን ረዳቱ ያላደረገ በባለጠግነቱም ብዛት የታመነ በከንቱ ነገርም የበረታ ያ ሰው እነሆ። እኔስ በእግዚአብሔር ቤት እንደ ለመለመ እንደ ወይራ ዛፍ ነኝ። ለዓለምና ለዘላለም በእግዚአብሔር ምሕረት ታመንሁ። አድርገህልኛልና ለዘላለም አመሰግንሃለሁ። በቅዱሳንም ዘንድ መልካም ነውና ስምህን ተስፋ አደርጋለሁ። መዝሙር 52 ሰነፍ በልቡ አምላክ የለም ይላል፣ ረከሱ በበደላቸውም ጎሰቆሉ። በጎ ነገርን የሚያደርጋት የለም። የሚያስተውል እግዚአብሔርን የሚፈልግ እንዲያለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። ሁሉ በደሉ አብረውም ረከሱ፣ አንድ እንኳ በጎ ነገር የሚያደርጋት የለም። ሕዝቤን እንጀራ እንደሚበላ የሚበሉ ግፍ አድራጊዎች ሁሉ አያውቁምን? እግዚአብሔርንም አይጠሩትም። እግዚአብሔር የግብዞችን አጥንቶችንም በትኗልና በዚያ የሚያስፈራ ሳይኖር እጅግ ፈሩ። እግዚአብሔር ንቋቸዋልና አላሳፈረሃቸውም። መድኃኒትን ከጽዮን ለእግዚአብሔር ማን በሰጠ? እግዚአብሔር የሕዝቡን ምርኮ በመለሰ ጊዜ ያዕቆብ ደስ ይለዋል፣ እስራኤልም ሐሴት ያደርጋል። መዝሙር 53 አቤቱ በስምህ አድነኝ፣ በኃይልህም ፍረድልኝ። አቤቱ ጸሎቴን ስማ፣ የአፌን ቃል አድምጥ። እንግዳዎች ቁመውብኛልና ኃያላንም ነፍሴን ሽተዋታልና። እግዚአብሔርን በፊታቸው አላደረጉትም። እነሆ እግዚአብሔር ይረዳኛል፣ ጌታዬም ለነፍሴ ደጋፊዋ ነው። ክፋትን ወደ ጠላቶቼ ይመልሳታል፣ በእውነትም አጥፋቸው። ከፈቃዴ እሰዋለሁ። አቤቱ መልካም ነውና ስምህን አመሰግናለሁ። ከመከራ ሁሉ አድኖኛልና ዓይኔንም በጠላቶቼ ላይ አይታለችና። መዝሙር 54 አቤቱ ጸሎቴን አድምጥ፣ ልመናዬን ቸል አትበል። ተመልከተኝ ስማኝም፣ በሐዘኔ ተቅበዝብዤ ተናወጠሁም። ከጠላቴ ድምፅ ከዓመፀኛም ግፍ የተነሳ ዓመፃም በላዬ ላይ ጥለውብኛልና በቁጣም ጠልተውኛልና። ልቤ በላዬ ተናወጠብኝ፣ የሞት ድንጋጤም ወደቀብኝ። ፍርሃትና እንቅጥቅጥ መጡብኝ፣ ጨለማም ሸፈነኝ። በርሬ አርፍ ዘንድ እንደ ርግብ ክንፍ ማን በሰጠኝ? እነሆ ከብሉዬ በራቅሁ፣ በምድረ በዳም በተቀመጥሁ። ከዐውሎና ከብረቱ ንፋስ ሸሽቼ በፈጠንሁ አለው። አቤቱ ግፍንና ጠብን በከተማ ውስጥ አይቻለሁና አስጥማቸው፣ አንደበታቸውንም ቁረጥ። በቀንና በሌሊት በቅጥሯ ይከቧታል። ዓመፃና ድካም ኃጢአትም በመካከሏ ነው። ተንኮልና ሸንገላ ከአደባባዩ አይርቁም። ጠላትስ ቢሰድበኝ በታገሰው ነበር፣ የሚጠላኝም ራሱን በላዩ ከፍ ከፍ ቢያደርግ ከእርሱ በተሸሸግኩ ነበር። አንተ ግን እኩያዬ ሰው፣ ባልንጀራዬና የልቤ ወዳጅ፣ መብልን ከእኔ ጋር በአንድነት ያጣፈጠህ፣ በአንድ ልብ በእግዚአብሔር ቤት ተራመድ። ሞት ይመጣባቸው፣ በሕይወት ሳሉ ወደ ሲኦል ይውረዱ። ክፋት በማደሪያቸውና በመካከላቸው ነውና። እኔ ግን ወደ እግዚአብሔር ጮኽሁ፣ እግዚአብሔርም ሰማኝ።
በማታና በጧት በቀትርም እናገራለሁ፣ እጮህም አለሁ፣ ቃሌንም ይሰማኛል። በእኔ ላይ ብዙ ነበሩና ከሚያቀርቡኝ ነፍሴን በሰላም አዳናት። ቤዛም የላቸውምና እግዚአብሔርም አልፈሩትምና ከጥንት ጀምሮ የነበረ እግዚአብሔር ሰምቶ ያጎሳቁላቸዋል። ከእርሱ ጋር ሰላም በነበሩት ላይ እጁን ዘረጋ፣ ክንዱንም አረከው፣ ኪዳኑንም አረከሱ። አፍ ከቅቤ ይልቅ ለዘበ፣ በልቡ ግን ሰልፍ ነበር። ቃሎቹም ከዘይት ይልቅ ለሰለሱ፣ እነርሱ ግን እንዴት ተመዘዘ ሰይፍ ናቸው። ትካዜህም በእግዚአብሔር ላይ ጣል፣ እርሱም ይደግፍሃል፣ ለጻድቁም ለዘላለም ሁከትን አይሰጠውም። አንተ ግን አቤቱ ወደ ሞት ጉድጓድ ታወርዳቸዋለህ። የደም ሰዎችና ሸንጋዮች ዘመናቸው ግማሽ አይሞላም። እኔ ግን አቤቱ እታመናለሁ። መዝሙር 55 አቤቱ ሰው ረግጦኛልና ማረኝ፣ ሁልጊዜም በሰልፍ አስጨንቆኛል። የሚወጉኝ በዝተዋልና ሁልጊዜ ቀኑን ሁሉ ጠላቶቼ ረገጡኝ። እኔ ግን ፈራሁ፣ በአንተም ታመንሁ። በእግዚአብሔር ቃሉን አመሰግናለሁ። በእግዚአብሔር ታመንሁ፣ አልፈራም። ሰው ምን ያደርገኛል? ሁልጊዜ ቃሎቹን ይጸየፉብኛል። በእኔ ላይም የሚመክሩት ሁሉ ለክፉ ነው። ይሸምቁብኛል፣ ይሸሽጉማል። እነርሱም ተረከዜን ይመለካከታሉ። ሁልጊዜም ነፍሴን ይሸምቁባታል። በምንም ምን አታድናቸውም። አሕዛብ በቁጣ ትጥላቸዋለህ። አምላኬ ሆይ ሕይወቴን ነገረውህ። እንባዬን እንደ ትእዛዝህ በፊትህ አኖረህ። በጠራሁህ ጊዜ ጠላቶቼ ወደ ኋላቸው ይመለሳሉ። አንተ አምላኬ እንዲሆነህ እነሆ አወቀው። በእግዚአብሔር ቃሉን አመሰግናለሁ፣ በእግዚአብሔር ቃሉን አከብራለሁ። በእግዚአብሔር ታመንሁ፣ አልፈራም። ሰው ምን ያደርገኛል? አቤቱ የምስጋና ስእለት የምሰጥህ ከኔ ዘንድ ነው። ነፍሴን ከሞት እግሮቼን ከመውደቅ አድነሃልና፣ በሕያዋን ብርሃን እግዚአብሔር ደስ አሰኘው ዘንድ። መዝሙር 56 ማረኝ አቤቱ ማረኝ፣ ነፍሴ አንተን ታምናለችና። ጉዳት እስካታልፍ ድረስ በክንፎችህ ጥላ እታመናለሁ። ወደሚረዳኝ ወደ ልዑል እግዚአብሔር እጮኻለሁ። ከሰማይ ልኮ አዳነኝ። ለረገጡኝም ውርደትን ሰጣቸው። እግዚአብሔር ቸርነቱንና እውነቱን ላከ። ነፍሴን ከአንበሶች መካከል አዳናት። ደንግጬ ተኛሁ። የሰው ልጆች ጥርሳቸው ጦርና ፈላጻ አንደበታቸው የተሳለ ሾተል ነው። አምላኬ ሆይ በሰማያት ላይ ከፍ ከፍ በል፣ ክብርህንም በምድር ሁሉ ላይ ትሁን። ለእግሮቼም ወጥመድን አዘጋጁ፣ ነፍሴንም አጎበጡአት። ጉድጓድ በፊቴ ቆፈሩ፣ በእርሱም ወደቁ። ልቤ ጨካኝ ነው፣ አቤቱ ልቤ ጨካኝ ነው። እቀኛለሁ፣ እዘምራለሁ። ክብሬ ይነሳ፣ በበገናና መሰንቆ ይነሱ። እኔም አድልጬ እነሳለሁ። አቤቱ በአሕዛብ ዘንድ አመሰግንሃለሁ፣ በወገኖችም ዘንድ እዘምርልሃለሁ። ምሕረትህ እስከ ሰማይ ድረስ ከፍ ብላለችና፣ እውነትህም እስከ ደመና ደረሰ። አምላኬ ሆይ በሰማያት ላይ ከፍ ከፍ በል፣ ክብርህ በምድር ሁሉ ላይ ትሁን። መዝሙር 57 በእውነት ጽድቅን ብትናገሩስ የሰው ልጆች ሆይ በቅን ትፈርዳላችሁ። በልባችሁ በምድር ላይ ኃጢአትን ትሰራላችሁና እጆቻችሁም ግፍ ያታሉና። ኃጥአን ከማኅፀን ጀምረው ተለዩ፣ ከሆድም ጀምረው ሳቱ። ሐሰትንም ተናገሩ፣ ቁጣቸው እንደ እባብ መርዝ ነው። እንደ ምድር አውሬ ጆሮዋ የተነደፈ ነው። አዋቂ ሲደግምባት የአስማተኛውን ቃል እንደማትሰማ እግዚአብሔር ጥርሳቸውን በአፋቸው ውስጥ ይሰብራል። እግዚአብሔር የአንበሶችን መንጋጋዎች ያደቅቃል፣ እንደሚፈስስ ውኃ ይቀልጣሉ።
እስኪያደክማቸው ድረስ ፈላጺዎች ይገትራል። እንደሚቀልጥ ሰም ያልቃሉ። እሳት ወደቀች፣ ፀሐይንም አላዩአትም። እሾኻችሁ ሳይታወቅ በትር ሆነ። ሕያዋን ሳላችሁ በመዓቱ ይነጥቃችኋል። ጻድቅ በቀልም ባየ ጊዜ ደስ ይለዋል፣ በኃጢአተኛም ደም እጁን ይታጠባል። ሰውም በእውነት ለጻድቅ ፍሬ አለው፣ በእውነት በምድር ላይ የሚፈርድ አምላክ አለ ይላል። መዝሙር 58 አምላኬ ሆይ ከጠላቶች አድነኝ፣ በላይም ከቆሙት አስጥለኝ። ከግፍ አድራጊዎች ታደገኝ፣ ከደም ሰዎች አድነኝ። እነሆ ነፍሴን ሸምቀውባታል፣ ብርቱዎችም በላይ የተሰበሰቡ። አቤቱ በበደሌ አይደለም በኃጢአቴም አይደል፣ ያለ በደል ሮጠው ተዘጋጀው። ተነስ ተቀበለኝ የኝም። አንተም አቤቱ የኃያላን አምላክ የእስራኤል አምላክ አሕዛብን ሁሉ ትጎበኛቸው ዘንድ ተነስ። ዓመፅ የሚያደርጉትን ሁሉ አትማራቸው። ማታ ይመለሱ፣ እንደ ውሻዎችም ይራቡ። በከተማም ይዙሩ፣ እነሆ ባፋቸው አሰምተው ይናገራሉ። ሰይፍም በከንፈሮቻቸው አለ፣ ማን ይሰማል ይላሉ። አንተ ግን አቤቱ ትስቅባቸዋለህ፣ አሕዛብንም ሁሉ ትንቃቸዋለህ። እግዚአብሔር መጠጊያዬ ነውና ኃይሌን ወደ አንተ አስጠጋለሁ። የአምላኬ ቸርነቱ ይገናኘኛል፣ አምላኬ በጠላቶቼ ላይ ያሳየኛል። ሕግህን እንዳይረሱ አትግደላቸው፣ አቤቱ ጋሻዬ። በኃይልህ በትናቸው አውርዳቸውም። ስለ አፋቸው ኃጢአት፣ ስለ ከንፈራቸው ቃል መርገምንና ሐሰትን ስለሚናገሩ በትዕቢታቸው ይጠመዱ። በቁጣ አጥፋቸው፣ እንዳይኖሩም አጥፋቸው። የያዕቆብ አምላክ እስከ ምድር ዳርቻ ድረስ እንዲገዛ ይወቁ። ማታ ይመለሱ፣ እንደ ውሻዎችም ይራቡ። በከተማ ይዙሩ፣ እነርሱም መብል ለመፈለግ ይበተኑ። ያልጠገቡ እንደሆነ ያንጎራጉሩ፣ እኔ ግን ለኃይልህ እቀኛለሁ። በምሕረትህም ማልዶ ደስ ይለኛል። በመከራዬ ቀን መጠጊያዬና አምባዬ ሆነኸኛልና። ረዳቴ ሆይ ለአንተ ለአምላኬ ዘምራለሁ። አንተ አምላኬ መጠጊያዬና ምሕረቴ ነህና። መዝሙር 59 አቤቱ ጣለኸን አፈረሰኸንም፣ ተቆጣኸን ይቅርም አለኸን። ምድርን አናወጥሃት አወክሃትም፣ ተናወጠለችና። ቁስሏን ፈውስ፣ ለሕዝብህም ጭንቅን አሳየሃቸው። አስደንጋጩም ወይን አጠጣኸን፣ ከቀስት ፊት ያመለጡ ዘንድ። ለሚፈሩህ ምልክትን ሰጠሃቸው፣ ወዳጆችህ እንዲድኑ በቀኝህ አድን። አድምጠኝም። እግዚአብሔር በቅድስናው ተናገረ፣ ደስ ይለኛል። ሴኬምንም እካፈላለሁ፣ የሱኮትንም ሸለቆ እሰፍራለሁ። ገለዓድ የኔ ነው፣ ምናሴም የኔ ነው። ኤፍሬምም የራሴ መጠጊያዬ ነው፣ ይሁዳ ንጉሴ ነው። ሞዓብ መታጠቢያዬ ነው፣ በኤዶምያስ ላይ ጫማዬን እዘረጋለሁ። ፍልስጤምም ይገዙልኛል፣ ወደ ጽኑ ከተማ ማን ይወስደኛል? ማንስ ኤዶምያስ ይመራኛል? አቤቱ የጣለኸን አንተ አይደለህንም? አምላኬ ሆይ ከሰራዊታችን ጋር አትወጣም። በመከራችን ረድኤትን ስጠን፣ የሰውን ማዳን ከንቱ ነው። በእግዚአብሔር ኃይል እናደርጋለን፣ እርሱ የሚያስጨንቁንን ያዋርዳቸዋልና። መዝሙር 60 አምላኬ ሆይ ልመናዬን ስማ፣ ጸሎቴንም አድምጥ። ልቤ ተስፋ በቆረጠ ጊዜ ከምድር ዳርቻ ወደ አንተ ጮኻለሁ። በድንጋይ ላይ ከፍ ከፍ አደረግኸኝ፣ ጽኑ ግንብን በጠላቴ ፊት ተስፋዬም ሆነኸኛልና መራኸኝ። በድንኳንህም ለዘላለም እኖራለሁ፣ በክንፎችህ ጥላ እጋረዳለሁ። አቤቱ አንተ ስለቴን ሰምተሃልና፣ ስምህንም ለሚፈሩ ርስትህን ሰጠሃቸው።
ለንጉሥ ከቀን በላይ ቀን ትጨምራለህ፣ ዓመታቱም ከትውልድ ወደ ትውልድ ይሆናሉ። በእግዚአብሔር ፊት ለዘላለም ይኖራል። ይጠብቁ ዘንድ ምሕረትና እውነትን አዘጋጁለት። እንዲሁም ለስምህ ለዘላለም እዘምራለሁ፣ ስለቴን ሁልጊዜ ፈጽም ዘንድ። መዝሙር 61 ነፍሴ ለእግዚአብሔር የምትገዛ አይደለችምን? መድኃኒቴ ከእርሱ ዘንድ ናትና። እርሱ አምላኬ መድኃኒቴ ነውና፣ እርሱ መጠጊያዬ ነው፣ እጅግም አልታወክም። እስከ መቼ በሰው ላይ ትቆማላችሁ? እናንተ ሁላችሁ እንዳዘነበለ ግድግዳ እንደፈረሰ ቅጥር ትገድላላችሁ። ነገር ግን ክብሬን ይሽሩ ዘንድ መከሩ፣ ሐሰትንም ይወዳሉ። በአፋቸው ይባረካሉ፣ በልባቸውም ይረግማሉ። ነገር ግን ነፍሴ ሆይ አንቺ ለእግዚአብሔር ተገዢ፣ ተስፋዬ ከእርሱ ዘንድ ናትና። እርሱ አምላኬ መድኃኒቴ ነውና፣ እሱ መጠጊያዬ ነው፣ አልታወክም። መድኃኒቴና ክብሬ በእግዚአብሔር ነው፣ የረዳቴ አምላክ ተስፋዬም እግዚአብሔር ነው። የሕዝብ ማኅበር ሁላችሁ በእርሱ ታመኑ፣ ልባችሁንም በፊቱ አፍሱ። እግዚአብሔር ረዳታችን ነው። ነገር ግን የሰው ልጆች ከንቱ ናቸው፣ የሰው ልጆችም ሐሰተኛዎች ናቸው። በሚዛን ይበድላሉ፣ እርሱም በፍጹም ከንቱ ናቸው። አመፃን ተስፋ አታድርጉ፣ ቅሚያንም አትተማመኑት። ባለጠግነት ቢበዛ ልባችሁ አይኩራ። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህንን ብቻ ሰማሁ። ኃይል የእግዚአብሔር ነው፣ አቤቱ ምሕረትም ያንተ ነው። አንተ ለእያንዳንዱ እንደ ሥራው ፍዳውን ትሰጣለህና። መዝሙር 62 አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች፣ ሥጋዬም አንተን እንዴት ናፈቀች። እንጨትና ውሃ በሌለበት በምድረ በዳ ኃይልህንና ክብርህን አይ ዘንድ እንዲሁ በመቅደስህ ውስጥ ተመለከተሁህ። ምሕረትህ ከሕይወት ይሻላልና ከንፈሮችም ያመሰግኑሃል። እንዲህ በሕይወቴ ዘመን አመሰግናለሁ፣ በአንተም ስም እጆቼን አነሳለሁ። ነፍሴ በቅቤና በስብ እንደሚጠግቡ ትጠግባለች፣ ከንፈሮችም ስምህን በደስታ ያመሰግናሉ። በመኝታዬም አስብሃለሁ፣ በማለዳም እናገርሃለሁ። ረዳቴ ሆነኸኛልና በከንፈሮቼ ጥላ ደስ ይለኛል። ነፍሴ በኋላ ተከታተለች፣ እኔንም ቀኝህ ተቀበለችኝ። እነርሱ ግን ነፍሴን ለከንቱ ፈለጓት፣ ወደ ምድር ጥልቅ ይገባሉ። ለሰይፍ እጅ አልፈው ይሰጣሉ፣ የቀበሮ ዕድል ፈንታ ይሆናሉ። ንጉሥ ግን በእግዚአብሔር ደስ ይለዋል፣ በእሱ የሚምል ሁሉ ይከብራል። ሐሰትን የሚናገር አፉ ይዘጋልና። መዝሙር 63 አቤቱ ወደ አንተ በለመንሁ ጊዜ ጸሎቴን ስማ። ከጠላት ፍርሃት ነፍሴን አድናት፣ ከክፉዎች ሸንጎ ከአመፀኛዎች ብዛት ሰውረኝ። እንደ ሰይፍ ምላሳቸውን አሰሉ፣ መራራ ነገርን ለማድረግ ንጹሕን በስውር ለመንደፍ ቀስትን ገተሩ። ድንገት ይነድፉታል፣ አይፈሩም። ለእነርሱ ለራሳቸው ክፉ ነገር አጸኑ። ወጥመድን ይሰውሩ ዘንድ ተማከሩ፣ ማንስ ያየናል ይላሉ። አመፅን ፈለጓት፣ ሲፈትኑም አለቁ። የሰው የውስጥ ሐሳብና ልቡ የጠለቀ ነው፣ እግዚአብሔር ከፍ ከፍ ይላል። የድንገትን ፈላጼ ያቆስላቸዋል፣ አንደበታቸው ያሰናክላቸዋል። የሚያዩአቸውም ሁሉ ይደነግጣሉ። ሰዎች ሁሉ ፈሩ፣ የእግዚአብሔርንም ሥራ ተናገሩ፣ ሥራውን አስተዋሉ። ጻድቅ በእግዚአብሔር ደስ ይለዋል፣ በእርሱም ይታመናል። ልባቸውም የቀና ሁሉ እልል ይላሉ። መዝሙር 64 አቤቱ በጽዮን ላንተ ምስጋና ይገባል፣ ላንተም ጸሎት ይቀርባል።
ሥጋ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል። የአመፃ ነገር በረታብን፣ ኃጢአታችንስ አንተ ይቅር ትላለህ። አንተ የመረጥኸው በአደባባዮችህ ለማደር የተቀበልኸው ምስጉን ነው። ከቤትህ በረከትን እንጠግባለን፣ ቤተ መቅደስህ ቅዱስ ነው። በጽድቅ ድንቅ ነው በምድር ዳርቻ ሁሉና በሩቅ ባህር ውስጥ ላሉ ተስፋቸው የሆንህ አምላካችንና መድኃኒታችን ሆይ ስማን። በጉልበትህ ተራራዎችን አጸናሃቸው፣ በኃይልህ ታጥቀሃል። የባህሩን ጥልቀት የሞገዱን ጩኸት ታናውጣለህ። ከተአምራትህ የተነሳ አሕዛብ ይደነግጣሉ፣ በምድር ዳርቻም የሚኖሩ ይፈራሉ። የጧትንና የማታን መውጫ ደስ ታሰኛቸዋለህ። ምድርን ጎበኘሃት አጠጣሃትም፣ ብልጥግናዋንም እጅግ አበዛህ። የእግዚአብሔርን ወንዝ ውኃን የተመላ ነው። ምግባቸውን አዘጋጀህ እንዲሁ ታሰናዳለህና፣ ትልሟን ታረካለህ፣ ቦይዋንም ታስተካክላለህ። በነጠብጣብ ታለሰልሳታለህ፣ ቡቃያዋን ትባርካለህ። በቸርነትህ ዓመትን ታቀዳጃለህ። ምድር በዳውን ስብን ይጠግባል። የምድር በዳ ተራራዎች ይረካሉ፣ ኮረብታዎችን በደስታ ይታጠቃሉ። ማሰማሪያዎች መንጋዎች ለበሱ፣ ሸለቆችም በእህል ተሸፈኑ። በደስታ ይጮኻሉ ይዘምራሉም። መዝሙር 65 በምድር ያላችሁ ሁሉ ለእግዚአብሔር እልል በሉ፣ ለስሙ ዘምሩ፣ ለምስጋናው ክብርን ስጡ። እግዚአብሔር እንዲህ በሉት፣ ሥራህ ግሩም ነው፣ ኃይልህ ብዙ ነው። ሲሆን ጠላቶች ዋሹብህ። በምድር ያሉ ሁሉ ለአንተ ይሰግዳሉ፣ ለአንተም ይዘምራሉ፣ ለስምህ ይዘምራሉ። ኑ የእግዚአብሔርን ሥራ እዩ፣ ከሰው ልጆች ይልቅ በምክር ግሩም ነው። ባሕርን የብስ አደረጋት፣ ወንዙንም በእግር ተሻገሩ። በዚያ በእርሱ ደስ ይለናል፣ በኃይሉ ለዘላለም ይገዛል። ዓይኖቹ ወደ አሕዛብ ይመለከታሉ። አመፀኛዎች ራሳቸውን ከፍ ከፍ አያድርጉ። አሕዛብ ሆይ አምላካችንን ባርኩ፣ የምስጋናውን ድምፅ አሰሙ። ነፍሴን በሕይወት ያኖራታል፣ እግሮቼንም ለመናወጥ አልሰጥም። አቤቱ ፈትነኸናልና ብርንም እንደሚያነጥሩ አንጥረኸናልና ወደ ወጥመድ አገባኸን። በጀርባችንም መከራን አኖረህ፣ በራሳችን ላይ ሰውን አስረገጠኸን። በእሳትና በውኃ መካከል አለፍን፣ ወደ ዕረፍትም አወጣኸን። ከሚቃጠል መሥዋዕት ጋር ወደ ቤትህ እገባለሁ። በመከራዬ ጊዜ በአፌ የተናገርሁትን ከንፈሮችም ያሉትን ስለቴን ላንተ እፈጽማለሁ። ከዕጣንና ከወጠጤዎች ጋር ለሚቃጠል መሥዋዕት ፍሪዳን አቀርባለሁ፣ ላሞችና ፍየሎቹን እሰዋለሁ። እግዚአብሔርን የምትፈሩ ሁሉ ኑ ስሙ፣ ለነፍሴ ያደረግላትን ልንገራችሁ። በአፌ ወደ እርሱ ጮኽሁ፣ በአንደበቴም አመሰገንሁት። በልቤስ በደልን አይቼ ብሆን ጌታ አይሰማኝም ነበር። ስለዚህ እግዚአብሔር ሰማኝ፣ የልመናዬን ድምፅ አደመጠ። ጸሎቴን ያልከለከለኝ ምሕረቱንም ከኔ ያላራቀ እግዚአብሔር ይመስገን።